ሰላም ሰላም፣ ጤና ይስጥልን ውድ ተመልካቾቼ፣ እንዲሁም አዲስ ሰዎች እንኳን ደህና መጣችሁ። ዘቢብ ነኝ። ዛሬ ደግሞ በሌላ ስራ መልሰን ተገናኝተናል። የዛሬ ቪዲዮ የሚሆነው በ12 ሰዓት ውስጥ እንዲሁም ካለ አብሲት የሚጋገር እንጀራ ይሆናል። ይጠቅማችኋል ብዬ ስላሰብኩኝ ሼር ላደርጋችሁ መጥቻለሁ። እስከ መጨረሻ እንደተከታተሉኝ ይጋብዛለሁኝ። መልካም ቆይታ። አመሰግናለሁ። ሊጡን ለማዘጋጀት እዚህ ጋር የተጠቀምኩት 700 ሚሊ ሊትር የሚሆን እርሾ ነው። የጤፍ እርሾ ነው የተጠቀምኩት። ከዛ እዚህ ጋር 6 ኩባያ ነፍቼ ያዘጋጀሁት የጤፍ ዱቄት አለ። የሚገርማችሁ ጤፉ ላይ ምንም አይነት አብሽ የለውም። እዚህ ጋር ምንም አይነት አብሽ አልተጠቀምኩም። እስኪ በባዶ ልሞክረውና እንዴት ነው የሚለውን ለማየት ነበረ። በጣም ቆንጆ እንጀራ ነው የጋገርኩት። ከዛ በሃይ ስፒድ መጀመሪያ ላይ ጀምራለሁኝ። ውሃውን 40% የፈላ ውሃ ነው የምጠቀመው። በጣም ይፈላ አይደለም፣ መካከለኛ በእጃችን መንካት የምንችለው አይነት ውሃ ነው የምጠቀመው። ምክንያቱም አብሲት ስለማንጥል መጀመሪያ የምናቦካው በለብ ባለ ውሃ ነው ማለት ነው። ከዛ በዚህ መልክ በደንብ አድርጌ ለአንድ 3 ደቂቃ እመተዋለሁኝ፣ አቦካዋለሁኝ። ሙሉ ለሙሉ እንዲቦካለን እንደዚህ ጥርግርግ አድርጌ እለውሰዋለሁኝ። ከዛ የተወሰነ ደቂቃ ድጋሚ መተዋለሁ። በእጃችሁ የምታቦኩ ከሆነ ደግሞ በእጃችን ለአንድ 10 ደቂቃ በደንብ ሽት አድርገን ከቦካ ነው ቆንጆ እንጀራ እንጋግራለን። ሲጀመር ጤፍ የሚፈልገው ቡኮ ነው። በደንብ ካቦካ ነው የምንፈልገውን አይነት እንጀራ እንጋግራለን ብዬ ነው እንግዲህ የማስበው። በነገራችን ላይ ይህንን አሰራር በጣም ብዙ ዩቱበር እህቶች ይሰርተውታል ካለ አብሲት። እንግዲህ ዛሬ እኔ በቤቴ እንዴት ነው ሞክሬው በጣም የወደድኩት ስለሆነ ለእናንተም ደግሞ ሼር ለማድረግ ነው የመጣሁት። ከዛ ዊስከሩን እቀይርና 5 ደቂቃ የሚሆን በዛኛው መትቼዋለሁ። በዚህኛው ደግሞ ለአንድ 5 ደቂቃ የሚሆን በፍጥነት ሃይ ስፒድ ላይ አድርጌ እመተዋለሁ። ያው እንግዲህ ፕሮሰሱን ለማሳየት ብዬ ነው ቪዲዮውን ያልቆረጥኩት። ከዛ ውሃ ትንሽ ጠብ ጠብ እያረኩኝ አቦከዋለሁ የምፈልገው ያህል ቅጥነት እስከሚደርስ ድረስ። በእጃችሁም ከሆነ ልክ በእጃችሁም እንደዛው ውሃ እየጨመራችሁ እያላላችሁ ትሄዳላችሁ ማለት ነው። ከዛ ይኸው እንዳያችሁት ክሬም ነው የሚመስለው ራሱ ተቦክቶ በደንብ ነው ያቦካው። ለ10-12 ደቂቃ የሚሆን በዚህ መልክ አብኩቸዋለሁኝ። አሁን ይሄንን ወደ ማብኪያው እገለብጠዋለሁኝ። በጣም ቆንጆ አድርጎን ያቦካለን። ከዛ በራሱ በፈላ ውሃ አለቃልቀዋለሁ። ሌላ ውሃ አልጨምርበትም፣ ይሄን ያህል ቅጥነቱ በቂ ስለሆነ። ለመጀመሪያ ጊዜ እኔ ቻናል ላይ የተገኛችሁ ሰብስክራይብ በማድረግ የቻናሌን ቤተሰቦች ብትቀላቀሉ መልካም ምኞቴ ነው። እንዲሁም በላይክ በኮመንት ሼር እያደረጋችሁ ለምታበረታቱኝ ተመልካቶቼ እንዲሁም ዩቱበር እህቶቼ እግዚአብሔር ያክብርልኝ። አሁንም ድጋፋችሁ አይለየኝ። ከዛ ይኸው እንግዲህ እንደዚህ ከድኜ አሳድሬዋለሁኝ። ጠዋት ይሄንን ይመስላል። እንደዚህ ቡክት ብሎ ቆንጆ ሆኖ ደርሶልናል። ሽታውም ደስ ይላል። ልክ ሲከፈት ቆምጠጥ የማለት ነገር አለው። አፍለኛ የአፍለኛ አይነት ነገር አይደለም። ከዛ በዚህ ሰሃን ገልብጬዋለሁኝ። ያኛው በጣም ትልቅ ስለሆነ ከዛ እንደዚህ ውሃ አልጨመርኩበትም። እንዳያችሁት ከነጋ በኋላ ማታ የጨመርኩበት ነው ውሃ። እዚህ ጋር ምጣድ የለኩሻለውኝ። እኔ ያለኝ የኢትዮጵያ ምጣድ ነው። በዚህም የተነሳ ብዙ ጥያቄ መጥቷል ስለ ምጣዱ። እሱን እንጀራ እየጋገርኩኝ የምመልሰው ይሆናል። አሁን ሊጡን አቀጣጥነዋለውኝ። የምጠቀመው ስፓርክሊንግ ስኮቲሽ ማውንቴን ዎተር ነው። ከሴንስበሪን የገዛሁት ማንኛውም ሱቅ ታገኙታላችሁ እዚህ ያላችሁ ሰዎች። ከዛ እኔ እዛው ነው ማቀጥ ነው እዛው ሳህኑ ላይ ነው ማቀጥ ነው። እንደነገርኳችሁ ብዙ ዩቱበር እህቶች ሰርተውታል። ስፔሻሊ እናት ኢትዮጵያ ፉድ በጣም ብዙ ሰርታበታለች። በዚህ በአምቧ እንዴት እንደሚጋገር እንግዲህ ክሬዲት መስጠት ግድ ነው። እሷ ላይ ማይቻለው እንዲሁም ቤቲ ኢትዮጵያን ፉድ እሷም በእንደዚህ መልክ ነበረ የምትጋገረው። ብዙ ልጆች ብቻ በአጠቃላይ ሰርታችሁበታል። ዛሬ ደግሞ እኔ በኔ ቻናል ላይ ሞክሬ የወደድኩትን ነገር ነው ይዤላችሁ የመጣሁት። ከዛ እንዳያችሁት በጣም አላቀጥነውም።
መካከለኛ አርጌ ነው ማቀንተን ምለው በጣም ቀጥኖ ከዚህ በፊት ሞክሬው ትንሽ ቀጠን ሲል አይኑ ብዙም አያምርም። ስለዚህ ሊጡን ትንሽ ወፈር አድርገን እጃችንን ነጠል ብናረገው የተሻለ ይሆናል። እንደዛ ሆኖ ቆንጆ ስላገኘሁት ነው። ይሄ ቦትሉ የሚይዘው 2 ሊትር ነው። እኔ ይህንን ለማቅጠን 1 ሊትር የሚሆን ነው የተጠቀምኩት። ያው 1 ሊትር የሚሆንን የተጠቀምኩት። ከዛ ወደ ምጣዴ ስመጣ ምጣዱ ሰምቷል። ስለ ምጣድ ብዙ ልጆች ጠይቃችሁኛል ከዚህ በፊት እንዴት ነው የምትጠቀሚው፣ ኬት ነው የገዛሽው የሚል። እኔ ምጣዱ የተገዛው ከለንደን ነው። በጣም ረጅም ጊዜ ሆኖታል፣ ተላልጧል ሁላ እና የመጀመሪያው ጥያቄ እንግዲህ ተመልሷል። ምጣዱን የምጠቀመው እኔ የሚሰማ ከሆነ ውሃ አርከፈከፍበት አለውኝ፣ የሚቀዘቅስ ከሆነ ደግሞ ከደን ከፈት እያረኩ ነው የምጋግረው። ሌላው ኮንቨርተር ትጠቀሚያለሽ ወይ የሚል ነው። ኮንቨርተር አልጠቀምም፣ ቀጥታ ነው የምለኩሰው። ምክንያቱም ለዚህ አገር ዋት እንዲሆን ተደርጎ ስለተሰራ ተመጣጣኝ ስለሆነ ምንም አይነት ኮንቨርተር አልጠቀምም፣ ቀጥታ ነው ሰክቼ የምጠቀመው። ሌላውን ጥያቄ ደግሞ መካከል ላይ ይመለስበታለሁ። ይኸው እንዳያችሁት የመጀመሪያ እንጎቻችንን አስፍቻለሁኝ። እንግዲህ እኔ ስጀምር በእንጎቻ ነው እንጀራው ይወጣል ወይ ሳይወጣም የሚለውን ለማየት። ይኸው እንዳያችሁት በጣም የሚያምር አይኑ ጥቅጥቅ ያለ የሚያምር ቆንጆ እንጀራ ይወጣልና። በነገራችን ላይ ጤፉን እኔ የኢትዮጵያ ጤፍ ነው እየተጠቀምኩኝ ያለሁት፣ ከኢትዮጵያ የመጣ ጤፍ ነው የምጠቀመው። እና የመጀመሪያው እንጎቻ እንግዲህ በዚህ መልክ ቆንጆ ሆኖ ወጥቶልናል። ይኸው እንዳያችሁት አይኑ በጣም ነው የሚያምረው። ትንሽ ውሃ ሳርከፈከፈበት የመጀመሪያ ምጣዱ ያዝ እንደማድረግ ይላል እና በደንብ መታሰስ አለበት። ውሃ ስታርከፈክፉበት በደንብ አርጋችሁ በዘይት በሽሮ ወይ ደግሞ በተልባም ማሰስ ይቻላል ብላኛለች አንድ ተመልካቼ። እንደዛ አርጋችሁ አስሳችሁ ተጠቀሙ። ያው ሁለተኛውን እንግዲህ ዋናውን እንጀራ በዚህ መልክ አስፍቼዋለሁኝ። እስቲል ምጣዱ ትንሽ ቀዝቀዝ ብሏል፣ ግን ምጣዱ በደንብ ሲሰማ በጣም ቆንጆ የሚያምር ፍክትክት ያለ እንጀራ ነው የሚሰጠን። እንደዚህ እንዲያውም ምጣዱ ላይ ሲታይ ብዙም የሚያምር አይመስልም፣ ግን በጣም የሚያምር ፍትፍት ያለ እንጀራ ነው። መጨረሻ ላይ አሳያችኋለሁ። እንግዲህ ይሄ ቡኮ ለ12 ሰዓት ብቻ ነው ያቦካሁት። ማታ አቦካሁት፣ ጠዋት እንግዲህ እንዳያችሁት ጋገርኩኝ። ይኸው የጠዋት ፀሐይ ወጥታለች። አንዴ ወደዚህ አንዴ ወደዛ እያልኩ ነው የምጋግረው። እና ሌላው ልክ ስትቀዘቅዝብኝ ምጣዱን ከደን ከፈት እያረኩ ነው የምጠቀመው። ምናልባት የሚጠቅማችሁ ከሆነ ብዬ ነው የምነግራችሁ፣ ምክንያቱም በጣም ብዙ ጥያቄ ስለመጣ መልሽ ያለው ግን ሞር ደግሞ ሳደርግ እያያችሁ ብትጠቀሙ ከረዳችሁ በማለት ነው። የሶስተኛውንም እንጀራ በዚህ መልክ አስፍቻለሁ። በጣም ነው የሚያምረው። እንደገና ደግሞ አድሮ በጣም የሚያምር ልስልስ ያለ የመድረቅ ነገር ምንም የለውም። አንቺ ልጅ በጣም እየደረቀብኝ አስቸግሯል ብላኛለች። በዚህ መልክ ብትጠቀሚው በጣም አሪፍ ነው። ይሄኛውን ደግሞ የማትፈልጊው ከሆነ እኔ የጋገርኩት አለ በአፕሴት፣ እሱን ሊንክ ከታች አስቀምጥላችኋለሁ። በዛም መልክ ጋግራችሁ መጠቀም ትችላላችሁ። እንግዲህ እንጀራ ይሄንን ይመስላል። የተወሰነውን ነው የማሳያችሁ ቪዲዮ እንዳላረዝምባችሁ። ቪዲዮዬን ሼር እያደረጋችሁ በላይክ በኮመንት ለምታበረታቱ ዩቱበር እህቶቼ፣ ተመልካቾቼ፣ እህት ወንድሞቼ እጅግ በጣም አመሰግናለሁ። አሁንም ድጋፋችሁ አይለያይን ነው የምለው። አዲሶች ካላችሁ ደግሞ በዚህ አጋጣሚ ሰብስክራይብ በማድረግ የቻናሌ ቤተሰብ እንድትሆኑ ስል በአክብሮት እጋብዛለሁኝ። ይህን ቪዲዮ ከወደዳችሁት ጠቃሚ ነው ብላችሁ ካሰባችሁም ላይክ ማድረጋችሁን አትርሱ። እንዲሁም ሌሎች ጋር እንዲደርስ ሼር በማድረግ አሁንም ድጋፋችሁ አይለየኝ። ይህንን ይመስላል። እንደዚህ እየሰማ ሲመጣ ቆንጆ እንጀራ ወጥቶልናል። በዚህ መልክ ካልሞከራችሁት ሞክሩ። ጋግሬ ጨርሼ ውጤቱን አብረን የምናይ ይሆናል። ተመልካቾቼ መጨረሻውን እንጀራ በዚህ መልክ ጋግሬ ጨርሻለሁኝ። ይጠቅማችኋል ብዬ ተስፋ አደርጋለሁ። ያው እንዳያችሁት ምንም አይነት አብሽ የለውም፣ ምንም የገባበት ነገር የለም። በዚህ መልክ ምናልባት ካልሞከራችሁት ሞክሩት፣ ትወዱታላችሁ። እንግዲህ እኔ በላስቲክ እንደዚህ ጠቅልዬ አሳድሬው በማግስቱ ይሄንን ይመስላል። በጣም ልስልስ ያለ
ጣዕሙን በጣም ቆንጆ እንጀራ ሆኖ ስላገኘሁት ለእናንተ ሼር አድርጌያችኋለሁኝ። ሞክሩትና ከወደዳችሁት እንደተለመደው ኮመንት ላይ መታችሁ ብታሳውቁኝ እጅግ በጣም ደስ ይለኛል። እስከዚህ ሰዓት ድረስ አብራችሁኝ ስለቆያችሁ አመሰግናለሁኝ። ይህንን ቪዲዮ ከወደዳችሁት ላይክ፣ ሼር ማድረጋችሁን አትርሱ። በሌላ በአዲስ ቪዲዮ እስከምንገናኝ እዚህ ጋር በቃ ሰላም ሁኑልኝ።